ህወሓትና ህዝባዊ ግንባር ሓርነት ኤርትራ ከደርግ ጋር ሲያካሂዱት በነበረው ተጋድሎ የተወሰነ ቁርኝት እንደነበራቸው የሚጠቅሱት ሸትል ትሮምቮል በዋነኝነት ግን በወቅቱ የነበራቸውን የስትራቴጂና ኦፕሬሽን ልዩነት ጥላቻን እየቋጠሩ እንደሄዱና በ1992ም ሀገራት ወደ ደም መፋሰስ ጦርነት ለማምራት አስችሏል ብለዋል። I need to take at least one or two steps back to understand Eritrea's involvement in the current war on Tigray. And I think maybe an opportune starting point would be the mid-1980s. የኤርትራ ሰራዊት በትግራይ ጦርነት ለምን እየተሳተፈ መሆኑ ቀደም ወዳሉት ዓመታት ተመልሶ ማየቱ ጠቃሚ ነው። በ1980ዎቹ በህዝባዊ ወያነ ሓርነት ትግራይና በህዝባዊ ግንባር ሓርነት ኤርትራ የነበረውን ስትራቴጂካዊ ግንኙነት እየላላ መሄዱን ተከትሎ የተፈጠረ ክፍተት ነው መነሻው። የነበረው ስትራቴጂካዊ ግንኙነታቸው ወደ ስልታዊ ግንኙነት ቢቀይሩትም ከደርግ ውድቀት በኋላ በአስመራና በአዲስ አበባ የተከሰተው ሁኔታ ተከትሎ ልዩነታቸው በግልጽ መውጣት መጀመሩን የትናንቱ እውነታ ነው። አሁን ያለው የኢትዮጵያ መንግስት ወደ ስልጣን ሲመጣ አምባገነኑ ኢሳያስ የትግራይ ህዝብ ለመጨፍጨፍ እንደ ጥሩ አጋጣሚ ተጠቅመውበታል ብለዋል። With the change of power in Addis Ababa in 2018, Isaias Afwerki immediately በ2010 በኢትዮጵያ ስልጣን ለውጥ ከመጣ በኋላ ኢሳያስ እድሉን በመጠቀም በአደግ መሪነት በ1990 ዓመተ ምህረት በነበረው ጦርነት የደረሰውን ኪሳራ ለመወጣት ለአፍታም አላንገራገረም። በተለይም በህወሓትና በትግራይ ህዝብ ላይ በማነጣጠር ሊበቀል ያሰበውን ወደ ተግባር ለመቀየር ጊዜ አልወሰደለትም። በመሆኑም ህልሙን ለመወጣት ጦርነትን በማቀጣጠል የመሪነት ሚናውን ሊጫወት ችሏል። አምባገነኑ ኢሳያስ በትግራይ ላይ ሲያካሂደው በቆየው ጦርነት በቀጥታ በመሳተፍ በትግራይ ህዝብ ላይ አሰቃቂ ግፎች እየፈጸመ መሆኑ የሚናገሩት ተመራማሪው ሾትል ትሮምቮል የኤርትራ ህዝብም ለከፋ ችግርና ለስደት እንዲዳረግ ያደረገው መሆኑ አስረድቷል። And Eritrean people has been held hostage and has been captured by the president. አምባገነኑ በአገዛዝ ዘመኑ የኤርትራ ህዝብ ለከፋ ችግር ዳርጎታል። ህዝቡ ብቻ ሳይሆን ወታደሩም በአንድ አገዛዝ ስር እንዲወድቅ አድርጎታል። በመስዋዕትነት ያገኘውን ነጻነቱን በመቀማት አሁን የተሸበበ እንዲሆንና በፍራቻ ውስጥ እንዲኖር እያደረገው ይገኛል። ሀገሩን በልማት ወደፊት እንድትራመድ ማድረግና የህዝቡን ኑሮ መለወጥ የተሳነው አምባገነኑ ኢሳያስ የኤርትራን ህዝብ ወደ ድህነት አዘቅት የገባው በትግራይ አመራሮች ምክንያት እንደሆነ በመስበክ ህዝቡን ላለፉት 20 ዓመታት በጥላቻ እንዲሞላ አድርጎታል ብሏል ተመራማሪው ሾትል ትረምቮል። Over the past 20 years, hence, the Eritrean people have been kind of brainwashed to believe that all their misery is due to TPLF's agency. ባለፉት 20 ዓመታት የኤርትራ ህዝብ አስተሳሰብ በትግራይ ላይ ጥላቻ እንዲኖረው ከፍተኛ ስራ ሰርቷል አምባገነኑ ኢሳያስ። ይህም ለኤርትራ ውድቀት የራሱ መሆኑን ህዝቡ አውቆ እንዳይነሳበት በህወሓት ላይ ሲያላክክ ቆይቷል። ነጻ ምርጫና ዲሞክራሲያዊ ስርዓት ማጎልበት ሳይሆን ሁሉም የአገሪቱ ወጣት በወታደራዊ አገዛዝ እንዲኖርና ከወታደራዊ ህይወት ውጭ ሌላ እንዳያስብ እንዲሁም በትግራይ ህዝብና በህወሓት ላይ የከፋ ጥላቻ እንዲኖረው አድርጓል።